ነጃሳዎችን ወይም ርክሰቶችን የሚመለከቱ ድንጋጌዎች። በረዥሙ የሰው ልጅ ታሪክ ውስጥ እንደ ኢስላም ሸሪዓ ለሰው ልጅ ንጽህናና ከቆሻሻ መጽዳት ትኩረት የሰጠ ሸሪዓ ወይም ህግ የለም። እንደ ሰላት፣ ጠዋፍ፣ የቁርአን ንባብ ወይም ቂራአ ላሉ በርካታ ዒባዳዎች ክንውን በዒባዳ አድራጊው ላይ ከነጃሳዎች መጽዳትን ቅድመ ሁኔታ አድርጎ ያስቀመጠ ሃይማኖት ነው። ይህን ነጃሳ አረቦች ቆሻሻ ብለው የሚጠሩት ሲሆን የሸሪዓው ሊቃውንት ደግሞ ሸሪዓው እንዲወገድ ያዘዘው ነገር የሚል ትርጓሜ ይሰጡታል። የፊቅሁ ዑለማ ለተከታታይ ምዕተ ዓመታት ካደረጉት ረዥም ጥናትና ምርምር በኋላ ነጃሳ በብዙ አይነቶች እንደሚከፋፈል ደርሰውበታል። የመጀመሪያው የሰው ሽንትና ሰገራ ሲሆን ለነጃሳነቱ ማስረጃው ሁለቱ ኢማሞች ቡኻሪና ሙስሊም መስጂድ ውስጥ የሸናውን የአረብ ገጠር ያስመልክተው የዘገቡት ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ መስጊዶች ለሽንትም ሆነ ለቆሻሻ ነገር የተገቡ አይደሉም፣ ለአላህ ሱብሓነሁ ወተዓላ ውዳሴ፣ ለዚክር፣ ለሰላትና ቁርአንን ለመቅራት ብቻ የተገቡ ናቸው ብለዋል። የወር አበባ ደምም በነጃሳዎች ውስጥ ይጠቃለላል። ኸውላ ቢንት የሳር ወደ ነቢዩ ሰለላሁ ዓለይሂ ወሰለም መጥተው የአላህ መልእክተኛ ሆይ ያለኝ አንድ ልብስ ብቻ ሲሆን የወር አበባዬ ይነካዋል ስትላቸው ነቢዩ ዓለይሂ ሰላቱ ወሰላም ከወር አበባች ስትጸጂ ደም የነካውን ቦታ አጥበሽ በልብሱ ስገጅበት ማለታቸው ተረጋግጧል። ከወር አበባ ደም በስተቀር የሚፈስም ሆነ የማይፈስ ደም ጣሂር ነው። ይህም ከሙሽሪኮች አንዱ ሰላት በመስገድ ላይ የነበረውን አንድ ሙስሊም በቀስት ወቅቶት ሙስሊሙ ቀስቱን ነቅሎ ደሙ እየፈሰሰ ሰላቱን መቀጠሉ የተረጋገጠ በመሆኑ ነው። ከነጃሳ አይነቶች ውስጥ ሶስተኛው አይነት ደግሞ ስጋ በላ አውሬንና አሞራዎችን በመሳሰሉ ስጋቸው በማይበላ እንስሳት ሽንትና ፋንድያ የሚወከል ነው። እብን መስዑድ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለመጸዳዳት ወጡና ሶስት ድንጋዮችን እንዳመጣላቸው አዘዙ። ሁለት አግኝቼ ሶስተኛ ፈልጌ አጣሁና ፋንድያው ስጅ አመጣሁላቸው። ሁለቱን ድንጋዮች ወሰዱና ፋንድያውን ጥለው ይህ ርክስ ወይም የተነጀሰ ነው አሉ ብለዋል። እንደ በሬ በግና ሌሎችም ያሉ ስጋቸው የሚበላ እንስሳት ሽንትና እበቱ ወይም በጠጡ ነጂስ አይደለም። ይህም ከአነስ ብን ማሊክ ረዲየላሁ አንሁ በተላለፈው መሰረት የተወሰኑ ሰዎች መዲና መጥተው እዚያ ሲታመሙና የግመሎቹን ሽንትና ወተት ይጠጡ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎቹን ወደ ዘካት ወይም ሰደቃ ግመሎች የላኳቸው መሆኑ በመረጋገጡ ነው። በሸሪዓዊ መንገድ ሳይታረድ የሞተ በክትም በነጃሳዎች ውስጥ ይቆጠራል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሙሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት ፈሳሽ ደም ወይም የአሳማ ስጋ እርሱ እርኩስ ነውና፣ ወይም በአመፅ ከአላህ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር በሚመገበው ተመጋቢ ላይ እርም የሆነን ነገር አላገኝም ብሏል። ሱረቱ አልአንዓም 145። እንስሳው ሳይታረድ በሕይወት እያለ የተቆረጠ የእንስሳ አካልም በበክት ውስጥ ይጠቃለላል። የሞተ አሳና አንበጣ ግን በዚህ መርህ ስር አይካተቱም፣ በነጃሳነትም አይፈረጁም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋልና ሁለት አይነት የሞቱ እንስሳትና ሁለት አይነት ደሞች የተፈቀዱ ሐላል ተደርገውልናል። ሳይታረዱ ሞተው የተፈቀዱት አሳና አንበጣ ሲሆኑ ሁለቱ ደሞች ደግሞ ጉበትና ጣፊያ ናቸው ብለዋል። በአሳና አንበጣ ላይ ተፈጻሚ የሚሆነው ፈሳሽ ደም በሌላቸው እንደ ዝንብ፣ ጉንዳንና በመሳሰሉት ላይም ተፈጻሚ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ዝንብ በአንዳችሁ ዕቃ ውስጥ ሲገባበት ሙሉ በሙሉ ዝንቡን ያጥልቅበትና አውጥቶ ይጣለው፣ በአንድ ክንፉ ፈውስ በሌላኛው ክንፉ በሽታ አለበትና ብለዋል። ሸሪዓው ነጃሳ መሆናቸውን ከደነገገው መካከል አሳማ ስጋ አንዱ ነው።
ይህን በማስመልከት አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ሙሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት፣ ፈሳሽ ደም ወይም የአሳማ ሥጋ እርሱ ርኩስ ነውና፣ ወይም በአመፅ ከአላህ ሱብሓነሁ ወተዓላ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር በሚመገበው ተመጋቢ ላይ እርም የሆነን ነገር አላገኝም። ሱረቱ ለንዓም 145። የውሻ ልጋግም ከባድ ነጃሳነትና ርክሰት ተደንግጎበታል። ቡኻሪና ሙስሊም ስምምነት በተደረሰበት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የአንዳችሁን ዕቃ ውሻ በአፉ ምላሱን በማስገባት ከለከፈው የሚጸዳው ዕቃውን 7 ጊዜ አንደኛውን ዙር በአፈር በማጠብ ነው ብለዋል። ነጃሳዎች መዝይንም ያጠቃልላል። እሱም ዓሊሞች ባጠናቀሯቸው መጽሐፎቻቸው ውስጥ ስለ ሩካቤ ሥጋ በማሰብ ወይም ከተቃራኒ ጾታ ጋር በመነካካትና በመተሻሸት ምክንያት ከብልት የሚወጣ ነጣ ያለና የመጣበቅ ባህሪ ያለው ፈሳሽ ነው። ሲወጣ የመርካት ስሜት የማይፈጥርና የማይደፍቅ ሲሆን ከወጣ በኋላም የመለዘብ ስሜት አያሳድርም። ምናልባትም ሲወጣ ለሰውየው ምንም ላይሰማው ይችላል የሚል ትርጓሜ የሚሰጡት ነው። ለነጃሳነቱ ማስረጃው ስምምነት በተደረሰበት ሐዲስ ውስጥ አልይ ብን አቢ ጣሊብ ረዲየላሁ አንሁ ስለ መዝይ ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ውዱ አድርግ ብልትህንም ታጠብ ማለታቸው ነው። ወዲይም ከነጃሳዎች አንዱ ነው። ወዲይ በተለምዶ በመጸዳጃ ቤት ውስጥ እያሉ ከውሃ ሽንት በኋላ ከብልት የሚወጣ ወፈር ያለ ነጭ ፈሳሽ ነው። እንደ መዝይ ሁሉ ወዲይ የነካውን ልብስ ቦታው ላይ ውሃ በመርጨት ይጸዳል። ከመዝይና ወዲይ በተቃራኒ ዑለማ መንይን ጣሂር ንጹህ አድርገው የሚወስዱት ሲሆን በመጽሐፎቻቸው ውስጥ ስሜት በሚሰጥ ሁኔታ ከብልት የሚወጣና የሚደፍቅ ከወጣ በኋላ የመሟሸሽ ሁኔታን የሚያስከትል ነጭ ወፍራም ፈሳሽ ነው በማለት ትርጓሜ ይሰጡታል። በቡኻሪና ሙስሊም መጽሐፎች ውስጥ የተዘገበው የእናታችን አኢሻ ረዲየላሁ ዐንሃ ሐዲስ እንዲህ ይላል፣ የአላህ ሱብሓነሁ ወተዓላ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ምን የነካውን ልብስ አጥበው የታጠበውን ቦታ ወይም እርጥበቱን በዓይኔ እያየሁ በዚያው ልብስ ለሰላት ይሄዱ ነበር ብለዋል። በሙስሊም ዘገባ ደግሞ ከአላህ ሱብሓነሁ ወተዓላ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ልብስ ላይ በሚገባ ፈግፍጌ በዚያው ይሰግዱ ነበር ብለዋል። አስካሪ መጠጥ ወይም ኸምር የወራዳ ኃጢአቶች ሁሉ እናት ቢሆንም ከህሊናዊ ርክሰቱና ነጃሳነቱም ጋር መጠጣቱም ከዋና ዋና ከባድ ኃጢአቶች አንዱ መሆኑ እንደተጠበቀ ሆኖ ለቁሳዊ ነጃሳነቱ ማስረጃ የለም። የነጃሳ ማስወገጃ መንገዶች፣ ነጃሳዎችን ለማጽዳት በርካታ መንገዶች ሲኖሩ የተነጀሰ መሬት የሚጸዳው በውሃ ነው። ይህም መስጂድ ውስጥ ስለ ሸናው ከጥሬ አረብ በሚተረከውና ስምምነት በተደረሰበት ሐዲስ መሰረት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋልና፣ ተውት፣ ሰውየውን አትንኩት፣ ከሸናበት ቦታ ላይ ባልዲ ሙሉ ወይም በትልቅ ባልዲ ውሃ ድፉበት። መሬቱን የበከለው ፈሳሽ ነጃሳ ከሆነ በመድረቁ ብቻ መሬቱ የጸዳ ይሆናል። ይህም ከአቡ ቂላባ በተላለፈውና መሬት ከደረቀ ጣሂር ሆኗል። በነጃሳ የተበከለ ውሃ ደግሞ የነጃሳው ቅሪት እስኪወገድ ድረስ ብዙ ውሃ ላዩ ላይ በመጨመር ይጸዳል። በዘመናዊ የማጥሪያና የማጥለያ ዘዴዎችም ሊጸዳ ይችላል። የተነጀሰ ልብስን ለማጽዳት ነጃሳው እስኪወገድ ድረስ በውሃ ፈግፍጎ በማጠብና በመጭመቅ ይጸዳል። ምንጣፎችንም በሚመለከት ይሄው ይፈጸማል። የሞተ እንስሳ ቆዳን ለማጽዳት ማልፋትና ማለስለስ ዘዴን እንጠቀማለን። ነቢዩ ዓለይሂ ሰላቱ ወሰላም ሶሒሕ ሙስሊም ውስጥ እንደተመለከተው ከተለፋ ንጹህ ጣሂር ይሆናል ብለዋልና፣ ገና ምግብ መብላት ያልጀመረች ጡጠቢ ሴት ሕፃን ሽንት ለማጽዳት የነካውን ቦታ ማጠብ ግዴታ ይሆናል። የወንድ ጡጠቢ ሕፃን ሽንት ግን ቦታው ላይ ውሃ መርጨት በቂ ይሆናል። ይህም ነቢዩ ዓለይሂ ሰላቱ ወሰላም የሴት ሕፃን ሽንት ይታጠባል
የወንድ ህፃን ሽንት ውሃ ይረጭበታል ባሉት መሰረት ነው። መዝይ ወይም ወድይ የነካውን ልብስ ለማጽዳት ደግሞ ቦታው ላይ ውሃ ማፍሰስ ብቻ በቂ ይሆናል። የወር አበባ ደም ለማጽዳት በውሃ ይታጠባል። የቅሪቱ መኖር ችግር አይኖረውም። ነቢዩ ዓለይሂ ሰላቱ ወሰላም ውሃ ይበቃሻል፣ የቅሪቱ መኖር ችግር የለውም ብለዋልና። ብዙውን ጊዜ ለበርካታ ነጃሳዎች ተጋላጭ የሆነው ጫማ ወይም ሰንደል ደግሞ የነጃሳው ቅሪት እስኪወገድ ድረስ መሬት ላይ በመፈግፈግ ይጸዳል። ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ በጫማው አዋኪ ነገር ከረገጠ አፈር የነጃሳ መጽጃው ነው ብለዋል። ተጎታች ረዥም የሴት ቀሚስ በጫፉ ላይ ነጃሳ ቢጣበቅበት ንጹህ በሆነው መንገድ መሄዷ ብቻ ይበቃታል፣ መሬቱ ራሱ ያጸደዋልና ነቢዩ ዓለይሂ ሰላቱ ወሰላም። ከኋላው ያለው ያጸደዋል ብለዋል። እንደ ቅቤ፣ ቺዝ ወይም አይብና በመሳሰሉ ጠጣር ምግቦች ነጃሳ ሊገባባቸው የሚችል ሲሆን የሚጸዱት ነጃሳው ያለበትንና በዙሪያው ያለውን በማስወገድ ይሆናል። በመሰረታዊ ንጽህናው ላይ እንዳለ ይቀራል። በቡኻሪ ውስጥ በሰፈረው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቅቤ ውስጥ ስለወደቀች አይጥ ተጠይቀው አስወጧትና በዙሪያው ያለውን አስወግዳችሁ ቅቤያችሁን ተመገቡ ብለዋል።